والصلاة والسلام على رسول الله صلى الله عليه وسلم. والقرآن الكريم هو خاتمة الكتب السماوية كسمايك وردو كتاب وچلو يمجر رشاو النام دمدم يو يتكبرو قرآن نويلة وناسخ لما قبله كقدامي وچو كتاب وچلو مدتو لنسون يشارنا ببوتاچو يتتكا وسانين نازلاك ممريا هنو يمتاو قرآن نو قال عنه سلسو الله سيقلت منال رحمة مهونون معنو يا أيها الناس نانتا سوچوي قد جاءكم موعظه من ربكم فارغت كجيتاچو يونه تقامي تكسات متالاچو هلال وشفاءن لتلايو واستاوي توساكوچاچو فتون مدانيت يونهون كتاب لاكولاچو لما في الصدور بدرتاچو است يالو الاسفلاغي مطفو بحرياتوچن يمياصدانا يميفوساچو يونهن كتاب لاكنلاچو هلال غري سوچ بالماوق كفر شرك نفاق شقاقي مساسلو نغروچن هيك دي حسدن አርግዘው ነው የሚሄዱት ማን ነው እንዴ አይነት ነገሮችን አውልቆት በመጣል የሚያጸዳና ንጹሃን የሚያደርጋቸውን kitab አወረንላችሁ ወሁደን ከዛም የተሟላ መመሪያ የሚሰጣችሁና ወራህመቱ ሊልሙእሚኒን በተለይ ለአማኞች ታላቅ ርህራህና ጸጋ የሆነውን kitab ቸርናችሁ ኢላላ አላህ Subhanahu Wa Ta'ala وقال ونزلوا من القران ما هو شفاء በሌላው አያት ደግሞ እንደገና ከቁርአን ለናንተ ከተለያዩ ጠንቆች ሁሉ የሚፈውስና የሚያድናችሁን የቁርአን አካል ላክነላችሁ ወራህመቱን የጌታን ጸጋ የምታገኙበትን ለሙእሚን ለአማኞች ወላ የዚዱ الظالمين الا خسارا الكافرين ማለት ነው ግን ይሄን የመሰለ ድል ተሰጥቷቸው ያልተቀበሉና ያልተከተሉት ግፈኞችና በደለኞች ከሃዲዎች እነሱ የጥቅማቸው ጥላት በመሆናቸው ለነሱ ኪሳራ እንጂ ሌላ ምንም አይጨምርላቸው ይላል ثم ارسال الرسل من اكبر ما رحم الله عندنا ደግሞ ነብያቶችን መልአክ ነብዩ ባይ ነብዮች ባይ ይላኩ ክትቦች መምጣት አይችሉም ነበርና ከሰዎች መካከል ነብያትን መርጦ መልአክም ሌላው የረህራዩ መገለጫ ነው ይላል ቢሄ እንደ ማረህም الله به عباده ባሮቹ ለማዘን ሲፈልግ ከመሐከላቸው መሪና አስተማሪ መርጦ ላከላቸው قال ابن القيم رحمه الله ان بتملكت امام ابن القيم قالوا فانه لا سبيل الى السعاده والفلاح በእውነቱ ወደስታ የደስታ ህይወትና የተሳካ ኑሮ ለማግኘት ምንም መንገድ የለም አሉ። ላፊ ዱንያ በዚህ በመድራው ህይወታችንም ሆነ ወላፊ ለአኺራ በመጪው ማገር ሰው ልጆች የሚመኙት ነገር አግኝተው ሊደሰቱ አይችሉም ኢላ አላ አይዲ الرسል ያ ደስታ በሩሱሎች ጃማካይነት ካልሆነ በስተቀር ይላሉ ማን። አጠቃላይ እንግዲህ የሰው ልጆች በዱንያም በአኺራም የሚያገኙት ጸጋ ምክንያቱና መንገዱ ነብዮች ናቸው ማለታቸው ነው ፈደሩረቱ ኢለይህም ወደ ሩስሎች ያለን ፍላጎት ሩስሎች ለሰው ልጆች ምን ያህል ያስፈልጋሉ ሲባል ወደነሱ ያለን ፍላጎት አዕዘሙ ሚን ደሩረቲ ልበደኒ ኢላ ሩሂ በደን ሩሁን የምትፈልገው ከሚፈልገው የበለጠ ነው ይላል በደን እንግዲህ ሩህ ከሌለው ተጥቅም ውጭ ነው የሚሆነው ስለዚህ ምንም የተከበረ የተወደደ ሰው ቢሞት ከሞተ በኋላ ሁለት ቀን ሶስት ቀን ይደር አይባልም ቶሎ ቀበሩት ነው የሚባለው ጥቅም እንደሌለው ስለታወቀ ማለት ነው እና ሰዎች ሩሱል ከለላቸው ሩህ የሌለው አስከሬን ናቸው ምንም ዋጋ የላቸውም ማሉ ወላዓይን ኢላ ኑሪሃ አይንም ደሞ ብርሃን ከለላት አይኑ ዝም ብሎ ፍሬው መንጓለሉ ምንም ጥቅም የለውም ስለዚህ ሰዎች አይን የሚያስፈልጋቸውን ያህል ሩህ ነብያት ያስፈልጓቸዋል ማለት ነው ተዛ በላይ ወሩሁ ኢላ ሃያቲሃ ሩህም ደግሞ የራሷ ህይወት የሚያስፈልጋትን ያህል የተዛ የበለጠ ሰዎች ሩስሎች አፈልጋይ ፈአዩ ደሩረቲን ወሃጃ ፈሪዶት እና ማንኛውም ለሰው ልጆች አስፈልጋግና አንገብጋቢ ነው ተብሎ የሚገመት ነገር ካለ ፈደሩረቱል አብዲ ወሃጀቲ ለሩሱሊ ፈውቀሃ ቢከثير ነብዩ ሰዎች ወደ ሩስሎች ያላቸው ሃጃና ፍላጎት ከማንኛውም አስፈልጋይ ከተባለ ነገር ሁሉ የበለጠ በብዙ ጥፍ
የበለጠ አስፈላጊ ነው ማለት ይቻላል ይላል ማን ነው። ስለዚህ እኔ መሰለ ድል ነው የሰው ልጆች እንደቀላል ነገር ንቀውና አረስተው ለማይረባ ነገር ህይወታቸውን የሚሰጡት ማለታቸው። ሩሃማ ወል በሸሪያ ይላል ከዚህ ቀጥሎ። እንግዲህ ስለ ረህማ ከተነሳ ያዋናው ምንጩ መነሻ መድረሻው አላህ ነው፣ የታወቀ ጉዳይ ነው። እና ሰዎች ግን ከዛች አላህ እንግዲህ ካደረጉታቸው ርህራሄ ተነስተው ለሰዎች ደግሞ የርህራሄ መከፋፈያ የሆኑ የተባረኩ ሰዎች አሉ። ከነዛ በግንባር ቀደም የሚጠቀሱት ሩሱሎች ናቸው ማለት ነው። ስለዚህ ሩሃማ ወል በሸሪያ በምንልበት ጊዜ ስለ ነቢዩ መሐመድ ርህራሄ ነውና አሁን ማንሳት እንትን የሞከር ነው። እሳቸው ብቸኛ አይደሉም ለማለት ነው የተፈለገው። በሰዎች ታሪክ ውስጥ ብዙ ርህራሄዎች ለወገን ለሀገር በጣም ታታሪዎችና ደግ ሰዎች አልፈዋል በዓለም ላይ ማለት ነው። እነዛ ብዙዎቹ በየጊዜውና በየዘመኑ አልፈዋልና ከነሱ ለናሙና አንዳንዶቹን እንጥቀስ። የነዛ ሁሉ ግን ቁንጮና ዋና የመጨረሻው ነው ለማለት ማለት ነው። في احاديث النبي محمد صلى الله عليه وسلم نبيو راساቸው በሐዲሳቸው በተለያየ ዘመንና በተለያየ ሀገር እጅግ ደጎችና ሮሮዎች ያላህ ባሮች እንደነበሩ ተናግረዋልና ያንን እስቲ በተወሰነ ደረጃ ለስተውስተ ያህል እንጥቀስ ይላል። وتحفل الشريعه الاسلاميه ممثله في القران الكريم شريعه الاسلام በዋነኝነት በቁርአን አንቀጾች በሁለተኛ ደረጃ በሐዲስ النبي عليه الصلاه والسلام بكثير من النصوص የተለያዩ ሀረጎችን በብዛት ያቀርቡልናል አያቶችና አሐዲሶች ማለት ነው። እነዛ ንሱሶች ምን ይላሉ? አለቲ ተተራወሉ አንቢያ አላህ አልክራም እና ሩሃማ ተተባለ ከፍጡሮች ነብዮች ናቸው ታላቅ ቀጥሎ የሚመጡትና የነብያቶችን ታሪክ ነው ብዙ ጊዜ የሚያነሳልን ማለት ነው። ምክንያቱም ያአላህ ረህማ የመጀመሪያ ሸንዳ የሚሆኑት እነሱ ናቸውና አንቢያ አላህ አልክራም في كل زمان ومكان ሁሉ ጊዜ ይርህሩህ ምንጭና ይርህራህ ምንጭናቸው عليهم صلوات الله وسلامه عليهم بكثير من الاجلال والتوقير. ስለዚህ ሸሪዓት الاسلاميه የአንቢያ الله ታሪክን በሚያነሱ ጊዜ በጣም ከፍተኛ ግምት በሚሰጠው አክብሮትና አርናቆት ነው የሚገልጣቸው ማለት ነው። ቢወስፊም ሩሃማ አልበሸሪያ ለምንድነው ይሄን ከፍተኛ ግምትና ክብር የሚሰጣቸው? የሰው ልጆች ሩህሩህ እንዲያው ናሙናና ምሳሌ ስለሆኑ ነው። ኢላ አቋሚም ወደ ህዝቦቻቸው ነዛ ነብዮች በግዚያቸው ተለቀው በመጥ ቁጥር ለሰው ልጆች የሚችቱን ሁሉ ጥቅም ያቀረቡና ተምጥፎ ነገር ሁሉ ያወጡ የታደጉ በመሆናቸው እጃለት አዲን ንሱሶ አሐደ አርካኒል ኢማን ሲታ አልዋጅባ አለል ሙስሊም። ስለዚህ እንግዲህ የመጀመሪያ የነብዮች ርህራሄ ምን ያህል ትልቅ አስፈላጊ ነገር መሆኑን ለማሳወቅ ነብዮችንና ርህራያቸውን ለህዝብ የሰሩትና ያበረከቱን አገልግሎት ታርካን الاسلام አንዱ አድርጎ አቅርቦታል ማለት ነው። ታርካን الايمان በነብያትና በገርላቸው ያላመነ ሰው ሙእሚን አይደለም እስከማለት ልዩ ቦታ ተሰጠው ማለት ነው። አለ المسلم هول ايمانو بانبياء الله جميعا ማጠቃላይ ያላህ ነብያቶች ማመን ግዴታ ነው ለእያንዳንዱ ሙስሊም። ስለዚህ ከነብዮች መካከለ ገሌ የሚባለው ነብይ እንኳን የሚል ነገር ቅሬታ ቢኖርህ በቀጣ ተስላም ተስፈንጥረህ ተወርቃለህ ማለት ነው። በሎ ሸርጡ ሲሃ ስለዚህ ኢማን የተሟላ ይሆን ዘንዳ ሸርጡ በሁሉም ነብይ ማመን ነው። ለምክንያቱም ሁሉም የራህማ አጀንዳ ናቸውና في ኢማን كل مسلم يؤمن بالنبي محمد صلى الله عليه وسلم فنبي محمد አመኛለ የሚል ሙስሊም ሁሉ በሌሎችም ነብዮች ጨምሮና ድርቦ ማመን ግዴታው ነው። بمعنى ان ايمان المسلم بالنبي محمد صلى الله عليه وسلم باطل فنبي محمد አመኛለው ማለት ውሸት ነው ومردود ተመላሽ ውድቅ ነው የሚደረገው። ማለም ይቅተርም ቢልኢማኒ ቢአንቢያ ኢላሂ ጀሚዓ በሁሉም ያላህ ነብዮች ማመን ጋራ ካልተጣመረ ሁሉንም ያላህ ነብዮች አጠቃለህ ከነብዩ ጋር ደምረህ ነው አመኛለሁ ማለት የምትችለው። አልበለዛ ከነብዮች አንዱን እንኳን ከተውክ ኢማን ውድቅ ይሆናል ማለት ነው። ወውጁቡ ተዕዚሚሂም ወኢጅላሊሂም እንደዚሁም ሁሉንም ነብዮች ማክበርና ማርነቅ ይኖርብሃል ማለት ነው። بل ان القران يذهب الى ابعد من هذا قران كذا الف يهدنا حين يعتبر ان الكفر بنبي واحد عند النبي كان يكادسو هو كفر بجميع الانبياء كل نبي اند كاد يقطرال اسكما لت يهدال يزين من مثال كتبالا قال تعالى كذبت عاد المرسلين الى عاد يتبالو حزبوج باند وقت باحقاف لاي بمناجر نبي هود يتبال نبي تلاكلاچونا እሱን አስተባበሉት ሲል ምን አለ? ከዘበት አዱን ነብይ አላህ ሁዳ አለ።
المرسلين على بجمع درغو عادوج يا اللهن ملكتنيوچ استبابلو الى لمانو وعادون انما كذبت بنبي واحد عادوج بتچباچ استبابلوت بذا وقت عند نبي نو هو هودن عليه السلام ساچوم هود نبرو معناتنو ግን ሁዲን መካድ እንደ ግለሰብ ታይታይ ጀሚዑ አልሙርሰሊን እንደ ካዱ ተደረጉና ከዘበት አዱን አልሙርሰሊን ተባለ ኢላለማን ወላኪን ለማ كانت دعوه الانبياء واحده የሁሉም ነብያቶች ጥሪ አላማቸው አንድ ስለሆነ ላኢላሃ ኢላላህ ነውና መርሃቸው አንድ ነብይ ተካርክ ሌላው ነብይ በጃዙር እንደ ካድከው ይቆጠራል كانت تكذيب بواحد منهم تكذيبا بجميع الانبياء والمرسلين አንዱ ነብይ ስትከደው ሁሉንም ነብዮችና አንቢያዎች ሩስሎች እንደ ካድክ ይቆጠራል ማለት ነው። ለምን ሁላቸውም አንድ መልእክት ነው ይዘው የመጡት ላኢላሃ ኢላላህ እኔ ይዤ የመጣሁት ላኢላሃ ኢላላህ አልቀበልም ታልክ ሌላው ሰው ይዘው የመጣው ተቀበላለሁ ብትል ትርጉም የለውም ማለት ነው። እቃው አንድ ነው። አንድ ወዳጅ ለምሳሌ የተለያዩ አሽከሮች ሀዲያ ቢልክልህ ከገሌ ተልኮ ነው የመጣው ይሄ ብሎ ሲሰጥ ታንደኛው መልእክተኛ ተቀበልክ ከሌላው ካንተ አልቀበልም ማለት አትችልም የላከው ሰው አንዲስ ከሆነ ድረስ ማን ያ ከሆነ አትቀበል አልቀበልም ያልከው ወገን ሂዶ እንብ ያለኛ አልቀበልም አለ ብሎ ሪፖርት አረገብህ ምን ይሆናል እንዴ የኔን እቃ እንዴት አይቀበልም ነው የሚለው መልእክተኛው ማንንም ይሁን ምን አገባው የኔን ማይቀበልማ ከሆነ ያኛውንም መልሱ አንጡ ነው የሚለው ማለት ነው እኔ ከላኩኝ በማንኛውም መልኩ መቀበል አለበት ነው የሚለው ባለቤቱ ይቀየማል ማለት ነው ስለዚህ ቁርሾ እንኳን ቢኖር በግልህ መልእክተኛ ነውና መልእክቱን እስካመጣለ ድረስ መቀበል ግዴታ ነው ማለት ነው። አንዱን ተቀበለ አንዱን ተካርክ ግን ሁሉንም እንደ ካርክ ይቆጠራል። የዛ የላኪውን ክብር ይነካልና ማለት ነው። ወይስዑ ምስሊ ሀዲር ወረቃት እስቲቅሷው جميع النصوص الواردات عن الانبياء الكرام الواردات في القران الكريم واحاديث النبي محمد صلى الله عليه وسلم عليه ዘላይ እንግዲህ የራስ በጣም ሰፊና ጉዙፍ ነው እና ነብዩም አለይሂ ሰላቱ ወሰለም በሐዲሳቸው የተከሷቸው የነብዮች ገርል እንደገና ቁርአን አልዓዚምን በተለያየ ሱራ ያቀረባቸው ቀሶሰል አንቢያ በአጠቃላይ በወደ ዝርዝር ብንገባ እነዚህ ወረቃዎች አይበቁንም በጣም እየሰፋ ይሄድና ታክማችን በላይ ይሆናል አሁን ግን ለትውስታ ያህል የተወሰነውን ነገር ብቻ ጠቅለል ባለመልኩ ለመጠቆም ነው የፈለኩት ኢላለ ማን እጥራ ተካዱ ተኽሉ ሱራቱ ሚን ሱወር አልቁርአን አልከሪም ጢዋል ረጃጅም የተባሉ ሱራዎች በተለይ ማንኛውም ሱራ ቁርአን ውስጥ የነብያቶችን ገር የማያነሱ ሱራዎች አይገኙም ሚን ዚክሪ ነብይ ሚን አልአንቢያ ቢያንስ ያንዲ ነብይ ታሪክ አልበለዛ የበርካታ ነብይን ታሪክ ታገኛለህ በእያንዳንዱ ትልልቅ ሱራ ውስጥ ማለት ነው ኢላ አንና ሰነድኩሩ ጠረፈ ሚን አሐዲስ ነብይ ሰለላሁ ዐለይሂ ወሰለም ወአደቢሂ ማዕ ኢኽዋኒ ግን ወደ ሐዲሱ ስንመጣ አያቱ በጣም ሰፊ ነውና እዚ ዝርዝር ውስጥ አንገባም የነብዩን ታሪክ ለቀደምት ነብያቶች ነብዩ አለይሂ ሰላቱ ወሰለም ምን ያህል አክብሮትና ግምት ይሰጣሉ የሚለውን ለመጠቆም ወደ ሐዲሳቸው ብንመለከት ምን አልአንቢያ አለይሂ ሰላቱ ወሰለም በነብዩ ይታ በቢጤዎቻቸው ወንድሞቻቸው እንዴት ያከብሯቸው እንደነበረ የሚጠቁሙ ብዙ ሐዲሶች አሉና ከነዛ ከብዙ በጥቂቱ ለናሙና ብንጠቅስ ፈሚን አደቢሂ ማ ነብዩላህ ኢብራሂም ነብዩላህ ኢብራሂምን ባነሱ ጊዜ እንዴት አይነት ፍርአት ይዙ እንደነበረ ያሳየናል ይላል هنا انزل الله عليه قوله تعالى واذ قال ابراهيم ربي جعل ربي اريني كيف تحيي الموتى الى نبي الله ابراهيم جيتاچو باند وقت نمرود يتبالا امباگنن گان نبرنا يلاكاچو اسو گارا كركر جمرو ماننو سله جيتا بميو گزي مان جيتا ماننو من يمسلال بلو استيقاچو يني جيتا يحيي ويميت بلو گلطو ماننو ፍጥረታትን የሚፈጥር እንደገና አጀላቸው ሲደርስ የሚገል ነው ብለው በንስ በሚሰጡት ጊዜ ያምባገነን ልክ እንደ ፍራውን የሚጌታ ነኝ ባይነበረና አና ወህይ ወኡሚት አላቸው ደማ ምን ቀላል ነገር አይደለም ሌላ ነገር ይሰራ ከሆነ ነው እንጂ ሰውን የፍጡርን ማዲያንና መግደልማ እኔም እችላለሁ እኮ ምን አንተ ጌታ ብቻ አላቸው ማለት ነው እንዴት እችላለሁ ሲሉት ሁለት ስረኞችን አመጣና አንዱን ገደለ አንዱን አፈብያለ ብሎ ለቀቀው ማለት ነው ይሄ አይደል እንደ ማዳንና መግደል ማለት አለቀቢ ያነ የለየለት እንግዲህ ደደም መሆኑን አወቁና ሌላ መፈናፈኛ የሌለው አማራጭ አመጡ ወዳውኑ ያላህ ረሱልይ ቀልጣፋናቸውና እነ ረቢ አቲ ቢሽምሲ ምን አልመሽሪክ ፈአቲ ቢሃ ምን አልመግሪብ አሉት እንግዲህ አሁን እንደምትለው ከሆነ ነገሩ ስላላህ ያለህ ግንዛቤ ሌላ ጥያቄ አለኝ አሉ ምንድነው እሱ እንደምታውቀው ሁሉም ሰው እንደሚያውቀው ጧት ጧት በማልዳ
ሁሉ ጊዜ በመስራቅ በኩል ፀሐይ የመጣች ዓለምን ታበራለች። ያ ይሄን የሚያደርገው የኔ ጌታ ነው። አንተ የሱ ተፎካካሪ ከሆንክ ነገ ይችን ፀሐይ በመስራቅ ቀርቶ በመዕራብ ታወጣልኛለህ አሉት። ምን ይባል? ፈቡሂተ ለዲ ከፈር ወገቤን ብሎ ወዲያው ቁጭ አለ ማለት ነው። አወመጣለሁ ካለ አይቻልም። እና ያነ እንግዲህ አሸነፉ በቀላሉ ማለት ነው። ግን ኋላ እንደገና አንድ ሰው መቼም የሰራውን ስራ ዘወርሎ መገምገም አይቀርምና ገመገሙ። ይሄ ሰውዬ እንደዛ ብሎ ወርጦኝ ነበር እኮ እንደዚህ ብዬ መልክ ሲሰጥ አላህ ረርቶኝ ነው እንጂ ደንግጦ ነው እንጂ እኮ ለክርክር ሌላ ፍንጭ ነበረ በዛ የሚያሰደው ማለትን አወቁ። ለምሳሌ እንደ ኢብራሂም የኔ ጌታ ጧጧ ያው ሕያዋንም የሚፈጥረው እሱ ነው፣ ሙታንም የሚገለው እሱ ነው ብለሃል። ግን ይሄን ነገር አይንህ አይተዋል ወይ? በአይንህ ሕያው ሲያረግ ሲገል አይተሃል ወይ ብሎ ቢጠይቀኝ ምን ሆን ነበር አሉ። አይቻለሁ ማለት አልችልም፣ ውሸት ነው፣ ነቢይ አይዋሽም። አላየሁም ከተባለ ታዲያ ያላየሁ ምን ትዘላብዳለህ ሊል ነው። ግምት ነዋ የምትናገረው። ተበልቼ ነበር እኮ አሉ፣ አላህ ረርቶኝ ነው እንጂ። ስለዚህ እቺ ነገር ነገም ዙራ መልሳለ በሌላ መልክ ጥያቄ ልትመጣ ትችላለችና ብለው ራሳቸውን ለማጠናከር ጌታን ጥያቄ ጠየቁማ። ረቢ አሪኒ ከይፈ ቱሕይል መውታ አሏ። እና ይሄን ነገር አንተ ስለነገርከኝ ወላዩ ነቢዩ ከሚትል ከቢር ነውና መቼም አንተን ቃል ተመርኩዤ ተከራክሬ ቀንቶኛል፣ ረርተኛል። ግን ጠበቅ አድርገው ቢዚ ኑሮ አልቆልኝ ነበረ። ተዛሬ በኋላ ግን ለዩልደቁል ሙእሚኑ ፊ ጆህሪን መረተይን መበላት የለብኝና ከስተት የመማር አለብኝ። እና ሙታንን እንዴት አድርገህ ነው የምታድነው ብታሳየኝ ብለው ጠየቁት ጌታን ማለት ነው። ያነ የጌታ ደግሞ እያወቀ ቃል አወለም ቱእሚን ኢብራሂም አላቸው። እንዴ ካላሳየሁህ በስተቀር አታምንም ማለት ነው? እንዴ ሸክ አለብህ ማለት ነው አላቸው አላህ ሱብሓነሁ ወተዓላ። ያነ ቃለ በላ አሉ። በላ ኡሚኑ ወኢን ለም ቱሪኒ፣ ባታሳየኝም ማመኔማ አይቀር ማምኛለሁኝ አሉ። እና በላ ማለት ምንድነው ትርጉሙ? እዚህ ላይ ነአም ማለት እንዳይሆን ነአም እንዳትሉ። እንዲህ አይነት በነፍ የሚከፈት ጥያቄ ነአም ብሎ የሚመልሰው ኸጦ ነው ሁልጊዜ። ቃል አሪኒ ከይፈ ቱሕይል መውታ በሚላቸው ጊዜ ቃለ አወለም ቱእሚን፣ ለምናፊያነት አሁን አታምንም ማለት ነው ካላሳየሁህ አላቸው። ነአም ቢሉ ምን ይሆናል? አሁን አላምንም ማለት ነው አይደል እንዴ? እና ይቺን በደንብ እንድታውቅ ይገባል። ሁልጊዜ እስቲፋምን ከቀጥላ የምመጣ ነገር በነአም አይመለስም፣ በላ ነው የሚባለው። በላ ማለት ምን ይሆናል? እንዴታ ማለት ነው። እንዴታ አላምንም፣ ማመንም አምናለሁኝ፣ ምንም ሸክ የለበትም። ግን ፈማራ ኢንከ መን ሰሚዓ እንደተባለው ማየትና መስማት የተለያዩ ናቸው። ሰምቼ የማምነውና አይቼ የማምነው ደረጃው የተለያየ ነው። ይሄኛው ዕልመ ሌቂን ነው፣ ያኛው አይነ ሌቂን ይሆናል። ለዛ ብዬ እንጂ ሸክኪ አይደለም ብለው መለሱ ለጌታቸው ማለት ነው። ያነ እንግዲያውስ ጥሩ ነው ብሎ ተስማማ። እናሱ ፈሁድ አርባአተ ሚነ ጦይር አላቸው። አራት በራሪዎችን ያዝና ረዳቸውና ውጭቅጭቅ አርገ ሰውነት አካላቸውን በሙሉ በጣጥሰህ አድቀላቅላቸውና ሱመ ጃል አላኩል ጀበል ሚንሁነ ጁዝአ በተለያየ ጋራ ላይ እንደዚህ እንደ ቆሎ እየነዘገንክ ብጥጣሻቸውን እዛ ዛርክ። ከዛ በኋላ ቱመ ድዑሁን ጥራቸው፣ በአላህ ፈቃድ ኑ ቶሎ ብለህ ስጠራቸዋለህ የእቲነ ከሳዕያ ወዳው እየከነፉ ይመጡልሃል ብሎ አሳያቸው በተግባር ማለት ነው። እና ይህንን ቂሷ ሲያነሱ ነቢዩ አለይሂ ሰላቱ ወሰላም ምንድን ነው አሁን ሙናሰባው? አላህ አወለም ቱእሚን ብሏቸው ነበር። ትሸክካለህ ወይ ካላሳየሁህ እኔ ስለነገርኩ አልበቃህ ብሎ እንደገና ማየት አለብኝ ትላለህ እንዴ ሲላቸው፣ አይ እንደሱ አይደለም፣ ማመኑንማ አምኛለሁ፣ ግን ታየ ሰው ተሰማ ሰው ያየ ሰው የበለጠ እርግጠኛ ስለሚሆን ለዛ ነው የጠየቅኩት አሉ ማለት ነው። ያኔ ምን አሉ? ከዚች ነገር ላይ በመነሳት ነብዩ ቃለ ነብዩ መሐመድ ተአዱበን ማ ኢብራሂም ኢብራሂም ጋር ክብራቸው እንዳይነካ በመፍራት ሰዎች እንግዲህ ዘለው እንደ ኢብራሂም ኢማሙል አንቢያ ወሰይዱል ሁነፋ እየተባሉ እሳቸው ጌታ የነገራቸውን ይጠራጠሩ ነበር እንዴ የሚል ነገር እንዳይመጣ ምን አሉ? ተዕቂብ ሲያረጉ መሐመድ ነህኑ አሐቁ ቢሸኪ ሚን ኢብራሂም አሉ። በዚህ ነገር በአላህ ቁድራ እንግዲህ መጠርጠር ካለ ኢብራሂም ጠረጠረ ከሚባል እኛ እንሻላለን ለመጠርጠር አሉ። እሱ ይጠረጠራል ከሚባል እኛ እንጠረጠራል ማለት ይቀላል። ለኢብራሂም ምን ያህል ክብር እንደሚሰጡ ኢብራሂም በዛ አይገመትም። አላህም አጽድቋቸዋል። አላህ ዓሊመል ገይብ ቢማ ፊ ሱዱር ነው።
ያ ነገር በመላሳቸው በላቢሉም ችግር እንዳለባቸው ቢያውቁ ኖሮ አቅባለ ብሎ ያጋልጣቸው ነበር። ግን ተቀበለው እሱ ማለት ነው። ስለዚህ እቺን የሰማ ሰው ግርድፏ ኢብራሂም ይሸክኩ ነበር። አላህ በቃ ያላየሁት ነገር ቢነግረኝም ይሉ ነበር የሚል ነገር ወሳው ሰይጣን እንዳይመጣ ምናሉ ናህኑ አሐቁ ቢሸኪ ሚን ኢብራሂም ኢብራሂም በዚህ ነገር ይጠረጥራል ተብሎ አይታሰብም። ይሄ ነገር የሚያጠራጥር ከሆነ ይልቁንስ ተብራሂም በፊት እኛንን መጠርጠር ያለብን እኛ እንኳን አንጠረጥርም እንኳን ኢብራሂም ማለታቸው ነው። እዝ ቃለ ረቢ አሪኒ ከይፈ ቱሂል መውታ ሲሉ ጠርጥረው አይደለም አሉ። ثم اكمل حديثه بذكر نبيين كريمين كذ غارا بمياز ሁለት ታላላቅ ነብዮችን አነሱ ነብዩ መሐመድ بتواضعن وادب እነዛንም ነብዮች በትህትና ዝቅ ብለው በአክብሮት ጠሯቸው ማን رفيع በጣም ከፍ ባለ በላቀ አክብሮት فقال يرحم الله لوط والنار نبي الله لوط الله يزنላቸው لقركان ياوي الى ركن شديد لو ان لي بكم قوتنا واوي الى ركن شديد يميلون اياسي تقسم عن ነብዩላህ ሉጥ በኦርዱና አካባቢ ነው የተላኩት። ዛሬ የበይተል ባህረል መይት የሚባለው ቦታ ማለት ነው። እናሳቸው ተወላጅነታቸው የኢራቅ ሰው ናቸው። የኢብራሂም የወንድም ልጅ ናቸውና ማለት ነው። እዚህ ያላገራቸው ስለተላኩ ብዙ ጊዜ ችግር አጋጥሟቸዋል ማለት ነው። አይዞባ የላቸውም ነበር ሁሉም እንደ ብራሪ እንደ አጅነቢ ስለሚያያቸው። ያኔ በመጨረሻ ላይ መላእክቶቹ በህዝቦች ላይ እርምጃ ሊወስዱ ሲመጡ ሰዎች ደግሞ ባለጊዎች ነበሩና መጣም መልካም ሆነው ወጣቶች ነበሩ። እነዚህ መላእክቶቹ ሰው መስለዋቸው እንደለመዱ ሊቃረጧቸው መጡ እየተንጋጉ ማለት ነው። እና ባካቸው እንግዶችን አትድፈሩብኝ በማለት መለመን ጀመሩ ሉጥማን ነው። እኔ የትልቅ ሰው ቤት እንደ ብለው መጣው እኔ ቤት እንዴት እንደ አይነት ብልግና ተሰራላችሁ ባካቸው እንደ የዛሬን ይያሉ መለማመጥ ጀመሩ ማለት ነው። ያለ እነሱ ደግሞ በምንም አይነት አንለቀም አስረክብ ይያሉ ይጮሁ ጀመረ ማለት ነው። እዛ ጊዜ ሲናደዱ ምን አሉ? ለአነሊ ቁወተና አውላርኩን ሸዲድ እኔ ዛሬ አንድ ኃይል ቢኖረኝ ኑሮ አልምራችሁም ነበር አሉ። እንደዛ አይነት ባለጌዎች ይሄን አይነት ግፍ የምትፈጽሙ ከሆነ እስከዛሬ በጣም ታሳዝኑ ነበር ባለማወቃችሁ፣ አሁን ደግሞ አበዛችሁትና እንደው ጉልበት ቢኖረኝ ኑሮ አሁን በእናንተ ላይ አለመውሰድ ወደ ኋላ ምለው እርምጃ የለም ብለው ተመኙ ማለት ነው። አውአዊ ኢላ ሩክኒ ሸዲድ አሉ። ወይም ደግሞ አለ ጠንካራ ቢህረሰብ ቢኖረኝ ኑሮ አሉ። ያገሪቱ ተወላጅ አለመሆናቸው አሳዘናቸውና ጠንካራ ቢህረሰብ ቢኖረኝ እኮ ኑሮ ዘመዶች ድረሱልኝ ብዬ ጩሄ እን ጊዜ ማረገውን አረግ ነበር። ምን አረጋለሁ? ተናጠል ጉልበት የሌለኝ ወገን የሌለኝ ደካማ ሆናችሁኝ ያገኙ ተጫወቱብኝ እንጂ አሉ። ያኔ ይችን ቃል እንግዲህ ለመተቸት በአደብ ረፊዕ ምን አሉ ነብዩ? ሩክነን ሸዲድ ያላቸው አይደለም ወይ? ካላህ የበለጠ አስተማማኝ መከታ ማን አለ? ጌታቸው መጥራት ሲገባቸው ጠንካራ ወገኖች ቢኖሩ ይኖሩ ጠራቸው ነበር አሉ። አላህ ይዘንላቸውና ነገሩ አስጨንቋቸው ነው ወደው አይደለም። በተውሂድ ጥርጣሬ ኑሯቸው የሳቸው ዘመዶች ካላህ የበለጠ ይረዳሉ ብለው አይደለም እንዲህ አሉት በማለት አሁንም እዚህ ሱአፋም እንዳይመጣ ተዕቅ አደረጉት ላይ ማለት ነው። ከዛ በኋላ ደግሞ በተቃራኒው ትልልቅ መልካም ባህሪና ጽናት ያሳዩትን ጓደኞቻቸውንና ሌሎች ነብዮችን በመጨመር ወለው ለቢስቱ ፊስቲጅኒ ጡለ ማለቢተ ዩሱፈ ለአህበብቱ ዳዒ ለአጀብቱ ዳዒ አሉ። ነብዩላህ ዩሱፍን ደግሞ አደንቀዋለሁ አሉ። በጣም የጀግኖች ሁሉ ጀግና ነበር ታጋሽ ነበር አሉ። 40 አመት ያህል በፍራውን እስር ቤት ሲማቅቅ ተከርሞ በመጨረሻ አላህ እድሉን ያመቻቸና ናውጣ ብሎ መልእክት ሲላክበት ተቤተ መንግስት እኔ ተቤተ መንግስት መወጣው የታሰርኩበትና የተከሰስኩበት ፋይል ተመርምሮ ነጽነቴ ሲረጋገጥ ነው ብሎ ይከራከራል። ይሄ በጣም የሚያስገርም ሰው ነው አሉ። እና ዩሱፍ ምን ያህል እንግዲህ አርቆ አስተዋይና ታጋሽ ሰው መሆኑን ያሳያል። ወሶፈ ዩሱፍ አለይሂ ሰላም في موضع اخر በሌላውን ቦታ ደግሞ فقال عنه انه الكريم ابن الكريم ሪ 40 አመት ያህል በስር ሜስ ሲባቅ ቆርቶ ምንም ወንጀል ሳይሰራ በመጨረሻ ንጉሱ የሚያስጨንቅ ምናማይቶ ምናቡን የሚፈታለ ሰው ሲጠፋ ነው ባካቹ ፈልጉ ብሎ አስፈልጎ ያገኛቸው። ያኔ ይሄን እድል አግኝተው ናውጣ ሲባል 40 አመት ስር ቤት የቆየ ሰው አልወጣም ሁኔታ ይሳይጣራ ብሎ ይከራከራል። ወለው كنت لا اجبت لسارعت الباب አሉ። እኔ በወንሮ ቶሎ ነው ዘለልየ ነበር መወጣው አሳባቸው ሳይቀየር እና ምን አይነት ታጋሽ ሰው ነበሩ አሉ። በሌላውም ቦታ
يوسفن سيادنقواچو منالو الكريم ابن الكريم ابن الكريم ابن الكريم يوسف ابن يعقوب ابن اسحاق ابن ابراهيم عليهم الصلاه والسلام يوسف اكو ودر يلهو سو نو تعلق يتعلق لي تعلق يتعلق لي تعلق يتعلق لي بمدر لاي ودر يلهو بزر حرق ورقا ما زر حرق الله يميبال سي بنور يهي سو نو بلوا ادنقواچو مان يوسف كن نبي محمدين ياكلوا ከመሆናቸው ጋራ እንግዲህ በሳቸው አንደበት እንዴት እንደሚያመቋሻቸው ያሳያል ማለት ነው። እና እንግዲህ ሲልሰለተ ንቡዋ አምስት ቤት ድረስ አይቋረጥ ወይም አራት ቤት ድረስ የወረደ ቢኖር እዚ በተሰብ ላይ ነው ማለት ነው። መጀመሪያ ኢብራሂም ኸሊሉ الرحማን ናቸው። ከዛ በኋላ ኢስሐቅ ኢብኑ ያዕቆብ ተወለዱላቸው። ተኢስሐቅ በኋላ ያዕቆብ መጡ። ተያዕቆብ በኋላ የሱፍ መጡ። የምርጥ ሰው ዘር የሚባል ካለ በመድር ላይ እነዚህ ሰዎች ናቸው። سلسلة النبوة مالتنا نا عنداندو كولت بيت آيالفم عنداندو دمو عند بيت بيتشاب اقات امينو ميمت او كافروش محاكل مالتنا النزي سواشقين الله سبحانه وتعالى يمرت اچو زربا موهن اچو يوسف يزق كلو انقريت اللاي يزق كلو انقو هنو تابقا اندقنا بامباقنا نوش دمو يهولو مكرا ورد باتشو مالتنا اندو تراسو اقا بقبع لتشتو تلووتو سنت مكرا ايبو ይሄ አይነት ታላቅ ሰው ነበር በማለት ያወድሷቸዋል ማለት ነው። ወዘከረ ሶብረሁ ፊ ሲጅኒ ምስራ በሚስራ ሀገር በስር ሲማቀቁ በነበረበት ጊዜ የነበሩበትን እንግዲህ ትግስታቸውን አደነቁ። فقال عجبت لصبر اخي يوسف وكرمه ነብዩላህ ዩሱፍ ታጋሽነቱና ቸርነቱ በጣም ያስገርመኛል። والله يغفر له እና ከሚገባው በላይ ነው እሱ በጣም ታጋሽነቱ። الله يقرب له ونا بسو ልጆች የማይጠበቅ ነገር ሰርቷል አሉ። ትልቅ ጀብዱ ሰርቷል ለማለት حيث ارسل اليه ليستفتى في الرؤيا ንጉሱ ምናማይቶ ምናሙን የሚፈታለታቶ በፈለጋቸው ታክታጫ ለዝማያና የሚፈታል ሰው ፈልጋቸው አንጡ ብሎ ሰዎችን አሰሳ ሲልክና ሲያስፈልጋቸው ንጉስን የሚያል ነገር ፈልጋለውና ቶሎች ግሬን ፍታያለ። እሱ ደግሞ እስሬ ሳይፈታ ፋይሌ ሳይጣራ አልወጣም የሚል ጎበዝ ሆነ ማን ነው። ወለው كنت انا لم افعل ይሄን ቢሆን ኑሮ እኔ አላደርጋትም አሉ። حتى اخرج መጀመሪያ መልእክቱን ሲልክብኝ እንዲፈታልህ ከፈለክ እኔ ነጻ ለቀቀይ ብዬ ነበር መከራከረው አሉ። እሳቸው ግን አልወጣም ተጣርቶ ያው ነጻነት ሲረጋገጥ ነው መወጣው ነው ያሉት ኮስተረው ነው። واجبت لي صبره وكرمه والله يغفر له እና ይሄ በሰው ልጆች የማይጠበቅ ነገር ነው። እኔ ታጋሽ ነኝ ላለውኝ የሱ ታሪክ ሳስታውስ ራሴና አኩኛሉ። والله يغفر له اتى ليخرج فلم يخرج ساوتي ليخرج فلم يخرج تنقص بكل ناውጣ ተብሎ መልእክት ደረሰው እሱ ግን አልወጣም ብሎ ይከራከራል። حتى اخبرهم بعذره እንዳይወጣ ያደረገውን ምክንያት ነገራቸው። ጥራት የመረጋጋት አለበት ወንጀለኛ ለመሆን የታልታወጀ አልወጣም አሉ። ولو كنت انا لبادرت الباب አሉ። እኔ ግን ይሄ አይነት ጥያቄ ቢቀርብልኝ ኑሮ ማን ቀድሞ ይነበረ ዘለሌ በሩ ነበር ወጥቼም እናገራለሁ። وقال عن نبي الله لوط عليه السلام ايضا سللوطም እንደዚሁ رحم الله لوطا لو كان يأوي الى ركن شديد وما بعث الله بعده نبيا الا في ثروه من قومه نبي الله لوط ያው ወገን ስለሌላቸው ብቻኛ መሆናቸው አሳዝኗቸው እንግዚአብሔር ጉልበት ይኖር ኑሮ ወይ ዘመድ ቢኖር ኑሮ እጠራ ነበር ማለታቸው ተሳቸው የማይጠበቅ ነው። ለማንኛውም ችግሩ አስጨንቋቸው ነው አላህ ይቅር ይበላቸው አሉ ማን ነው። እና በአላህ ባዲ ተዛ በኋላ ነብያትን ያለ ዘር ያላከበት ጊዜ የለም። ብቻኛ እንግዲህ ወገን በለለበት ሀገር በመላካቸው ነው ይሄ ነገር የገጠማቸውና ከዛ በኋላ ሁሉም ነብዮች በብሔረሰባቸውና በቤተሰባቸው መሐከል ነው የተላኩት ይላሉ ማለት ነው። ሀዳ ወሰለላሁ ዐለ ነብይ ወአለ አሊሂ ወሰለም አለይኩም وعندما أعلم